በብዙ በረከቶች ሁሉ እንደተከበብኩ አይነት ይስማኝ ነው። በጣም የከበረኝ ነገር ምን ነበር? ሰዎች ማለት ነው መጨረሻ ላይ የተናገሩት ነገር ምንድነው? አልተነሳውም አላቅም ለምን እንደሆነ ምክንያቱም ግን ዛሬ የምናየው መጽሐፍ ላለፉት 7 ቀናት በህይወቴ ላይ የሞከርኩትና የተገበርኩትን የዳክ ሂዋርድ ሜልስ የጥሞና ጊዜ የሚለውን መጽሐፍ ይህ መጽሐፍ በዚህ መልክ ለጸሎትና ለጥሞና ያለኝ የነበረኝን አመለካከት እንዲቀይራል ብዬ አላሰብኩትም ነበር። መጽሐፉ የጥሞና ጊዜ ከእግዚአብሔር ጋር በግል የምታሳልፈው ነው በማለት ይጀምርና በጥሞና ጊዜ ስለሚሆኑ 7 ነገሮች ይዘረዝራል። በዚህ መጽሐፍ ዙሪያ ለ7 ቀናት የነበረኝን ልምምድ ወደ በኋላ ላይ በቪዲዮ አስደግፈ ያሳያችኋል። በቅድሚያ ከዚህ መጽሐፍ በጥሞና ጊዜ ስለሚሆኑ 7 ነገሮች ስር የተዘረዘሩትን ወርቃማ ነጥቦች እንይ። እንግዲህ እነዚህ በጥሞና ጊዜ የሚሆኑ 7 ነገሮች ናቸው። የመጀመሪያው በጥሞና ጊዜ ከምንም በላይ አስፈላጊ የሆነውን ህብረት ታዳብራለህ። ሁለተኛ ከፈጣሪ ጋር በቋሚነት ጊዜ ይኖርሃል። ሶስተኛ ባለማችን ላይ ከምንም በላይ አስፈላጊ የሆነውን መጽሐፍ እንድታነብ ይረዳሃል። አራተኛ ቃሉን በግል የምትማርበት ወቅት ወይም ጊዜ ነው። አምስተኛ በቃሉ ላይ ያለህን የግል መረዳት ታዳብራለህ ይላል። ስድስተኛ የእግዚአብሔርን ህልውና በግል መለማመድ ትችላለህ። ሰባተኛና የመጨረሻው አንተ ወደ እግዚአብሔር ስትቀርብ እሱ ደግሞ ወደ አንተ ይቀርባል ይላል። በመቀጠል የምናየው እኔ ወደ ነበረኝ የ7 ቀን የጥሞና ጊዜ ልምምድ። እንግዲህ ይሄንን ልምምድ ከማውራታችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንድትቀላቀሉን ጋብዛችኋለሁ። ይሄ እንግዲህ የመጀመሪያ ቀን የነበረኝ የጥሞና ጊዜ የመጀመሪያው ቀን ነው። በዚህ ሰዓት ነበር የተነሳሁት። ሰኞ አታድርገኝ አይደል የሚባለው? የመጀመሪያ ቀን ሁሉ ጊዜ ከባድ ነው። የጥሞና ጊዜ ስታደርጉ የመጀመሪያ ፈታኝ ነገር ካልጋ መነሳት ከባድ ነው። ኮሚትመንት ሆኖ ያንን ማድረግ ከባድ ነው። ግን እያንዳንዱ ቀን ለምሳሌ የመጀመሪያው ቀን ስራ ሰኞ ስገባ በጣም ኢነርጀቲክ ሆኜ ነበር የገባሁት። እኔ ራሱ የሚሰማኝን ፊሊንግ ለእኔ ራሱ ይገርመኝ ነበር። ምክንያቱም በጣም ፖዚቲቭ የሆነ ነበር። ውስጤ ለመስራት ዝግጁ ነበር። ሰውነት የተነቃቃ ነበር እና አመስጋኝ ነበርኩ እና በብዙ በረከቶች ሁሉ እንደተከበብኩ አይነት ይሰማኝ ነበር። ቱ ቢ ሆነስት ማለት ነው። የሚቀጥለው ቀን እንዲሁም ማክሰኞ ላይ፣ እሮብ ላይ አንዳንዴ እንዲሁም አላርም ከሞላውበት ቀን ሁሉ ቀድሜ መነሳት ሁሉ ጀምሬ ነበር እና የጥሞና ጊዜ ልትጀምሩት አካባቢ በጣም ይከብዳል። አንዳንዴ ደግሞ የጥሞና ጊዜ ላይ ሆናችሁ ስትጸልዩ ሊሆን ይችላል፣ ሜዲቴት ልታደርጉ ትችላላችሁ። በጣም የከበደኝ ነገር ምን ነበር? ብዙ ኤክስኪውዝ የማደርግባቸው ነገሮች ነበሩ። ለምሳሌ ማብራት አልነበረም 2 ቀን፣ ከ7ቱ ቀን 2 ቀን ማብራት አልነበረም። አንድ ቀን ደግሞ በጣም ከባድ የሆነ ኃይለኛ ዝናብ እየዘነበ ስለነበር መነሳት ራሱ ካልጋ ላይ መነሳትና መንበርከክ ራሱ በጣም ፈታኝ ነበር። ግን ከምክንያት በላይ መሆን ያለብን ይመስለኛል። አንዳንዴ ጥሩ ነገር ዋጋ ያስከፍላል እና የጥሞና ጊዜ በጣም ምርጥ ነገር ነበር። ያው የመጀመሪያ 2 ቀናት በዛ መልክ አለፉ ማለት ነው። የሆነ ጊዜ ደግሞ ማብራት አልነበረም ቅድም እንዳልኳችሁ እና በጥሞና ጊዜ ላይ በጣም ከባድ የነበረው ሀሳቤን መሰብሰብ ነው። አንዳንዴ ሀሳቤ ይበታተን ነበር። ሀሳቤን ለመሰብሰብ የማደርገው ትግል በራሱ ራሱን የቻለ ሌላ ስራ ነው። አንዳንዴ እንዲሁም ተንበርክኬ ኦልሞስት 40-50 ደቂቃ ሀሳቤን ለመሰብሰብ የማደርገው ትግል ድንገት ያመልጥብኛል። የሆነ በጆንያ ውስጥ እንዳለ የሆነ እህል አድርጉትና ዙሪያውን ሲበሳሳ እንዴት ነው ይህን ስትደፍኑት? እንደዛ አይነት ሀሳባችንን ለመሰብሰብ ፎከስድ ለማድረግ ወደ አንድ ነገር ላይ ነፍሳችን ትኩረት እንድታደርግና ባለን ነገር ላይ በተለይ ባለንና አሁን ላይ በምንኖረው ህይወት ላይ ሀሳብ ትኩረታችን ልባችን ሀሳባችን እንዲሰበሰብ ለማድረግ በጣም የሚረዳ ነገር ፎከስድ መሆን ያስፈልጋል ማለት ነው። ምክንያቱም አንድ ጊዜ የአሜሪካን ባለሀብቶች ቢል ጌትስ እና ዋረን ቡፌት በተጠየቁ ጊዜ ሁለቱንም ለየብቻ ያደረጓቸውና አንድ ጥያቄ ጠየቋቸው። የሀብታችሁ ሚስጥር ምን እንደሆነ ማለት የስኬታችሁ ሚስጥር ምን እንደሆነ በአንድ ቃል ግለጹ ተብለው ሁለቱ ለሰዓት ሳይገናኙ ሌላ ክፍል እንዲቀመጡ አደረጓቸው። ከ2 ሰዓት በኋላ ተመልሰው ሲመጡ ቢል ጌትስ እና ዋረን ቡፌት እነዚህ ሰዎች ማለት ነው
መጨረሻ ላይ የተናገሩት ነገር ምንድነው? የስኬታችን ዋና ወይም ደግሞ ለስኬት የመጀመሪያው ባህሪ ምንድነው ተብሎ ለጠይቁት ጥያቄ ተመሳሳይ መልስ ነው የመለሱት። አልተገናኙም፣ አላወሩበትም፣ የተለያየ ክፍል ነው የተቀመጡት፣ ግን የተጠየቁት አንድ አይነት ነው። እና it's an experiment እንደ ሙከራ እንደ experiment ነው እና ሲሰራ ምን አሉ? focus ወይ ደግሞ ትኩረትን አንድ ነገር ላይ መሰብሰብ ያ ነው the number one the success የስኬት ቁጥር አንድ focus ነው። እና የጥሞና ጊዜ የስኬትን የመጀመሪያውን ባህሪ focus የሚሉትን እንድታዳብር ይረዳሃል ማለት ነው። እና ግን ወደ መጨረሻ አካባቢ ኮንሲስተንት አንድ ሁለት ቀን ጃምፕ ያረኩት አለ። እነቱን ለመናገር ለመዋሸት ኦልሞስት 6ኛ ቀን ይሁን 7ኛ ቀን 6ኛ ቀን ይመስለኛል አልተነሳሁም። አላቅም ለምን እንደሆነ ምክንያቱም ግን አልተነሳሁም። ግን አፍተር ኦል ጠቅለል አድርገን ስናየው በጣም የተሳካ ነበር። አይ ፊል ላይክ ኢነርጀቲክ። እንግዲህ ቻናሌ ላይ ማይታችሁ ከሆነ ወደ 3 ሞቲቬሽናል ቪዲዮዎችን ለቅቄ ነበርና የሆነ የመስራት አቅሜ አእምሮዬ ሻርፕ ነበር። እንደጎደለኝ አላስብም ማለት በሙላት ውስጥ እንዳለው አይነት እንዲሰማኝ ያደረገኝና ከዚህ የጥሞና ጊዜ ለምምድ የተማርኳቸው 3 ነጥቦች ነፍሳችሁን ቀድማችሁ ስበኳት። ሁለተኛው ማለዳችሁ ወይም ጠዋታችሁ ሙሉ ቀናችሁን ይወስናል። ሶስተኛው የማለዳይ ጥሞና ጊዜ እንደ መልህቅ ነው የሚሉ ናቸው። እያንዳንዱን ላብራራላችሁ ሞክራለሁ። የመጀመሪያው ነፍሳችሁ እናንተን ሳትሰብካችሁ እናንተ ነፍሳችሁን የምትሰብኩበት መልካም እድል ይፈጥርላችኋል። የጥሞና ጊዜ አስተውላችሁ ከሆነ ማለዳ ላይ በተነሳን ወቅት ነፍሳችን ብዙ ነገር ትፈልጋለች። ማለትም ነፍሳችን ትጎተጉተናለች። ይሄ የለህም ይሄ አለ ማለት ብዙ ጥያቄ ውስጥ እንገባለን። አንዳንዴ ጠዋት ከእንቅልፍ እንደተነሳን ብዙ ሐሳቦች ወደ አእምሯችን ስለሚመጡ አንዳንዴ ኮንፊውዝድ ሁሉ ልንሆን እንችላለን። አላቅም ይሄ ምናልባት የኔ ብቻ ሊሆን ይችል ይሆናል። ግን በሌለን ነገር ላይ ከምስጋና ይልቅ ለምን ነጋ የሚያስብል አይነት ነገር ውስጣችን ነፍሳችን ትጠይቃለች። በእኛ ቁጥጥር እንዲሁም ከኛ ቁጥጥር ውጭ በሆነ ነገር ላይ ነው ሐሳባችን የሚባክነው። በማለዳ አይታችሁ ከሆነ ነፍሳችን ከኛ ቁጥጥር ውጭ በሆነ ጉዳዮች ላይ ስትባክን ታያላችሁና ሁልጊዜ ለሊት ወይ ጠዋት አካባቢ ተነስታችሁ የምታደርጉት የጥሞና ጊዜ ነፍሳችሁን ይሰበስባል። ካለፈው እንዲሁም ደግሞ አሁን ካላችሁ በረከት እንድትጀምሩ ፈጣሪ እግዚአብሔርን እንድታመሰግኑ እድልን ይሰጣችኋል። ስለዚህ በማለዳ ተነስተን የጥሞና ጊዜ ስናደርግ ነፍሳችንን እየሰበክናት ነው ማለት ነው፣ ወይ እየነገርናት ነው ያላትን ነገር በረከቷን እየቆጠርን ነው ማለት ነው። ስለዚህ በዚህ ሙላት ደግሞ ስንወጣ ቀናችንም ያማረና የተሻለ ይሆናል ማለት ነው። እንግዲህ ነፍሳችሁ እናንተን ከመስበክዋ በፊት እናንተ ጠዋት ቀድማችሁ ተነስታችሁ ነፍሳችሁን መስበክ መቻል አለባችሁ። ብዙ ጊዜ በሌለን ነገር ላይ ከኛ ቁጥጥር ውጭ በሆነ ነገር ላይ ነፍሳችን ትባክናለች። ብዙ ጊዜ በማለዳ አእምሯችን አክቲቭ ስለሚሆን፣ ለስራ ዝግጁ ስለሚሆን፣ ለፈጠራም ሬዲ የሆነ ስለሚሆን በዛ ወቅት ብዙ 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 ሐሳቦች ወደኛ ይመጣሉ። ከትላንት ዛሬ ላይ የመጡ የማናቃቸው አዳዲስ ሐሳቦች ወደ ራሳችን አእምሮና ህይወት ይመጣሉ። በዚህ ጊዜ አንዳንዴ እንዲሁም ዲፕረስድ እንሆናለን። ካልጋው ሁሉ ለመነሳት ይከብደናል። ምክንያቱም ከቁጥጥራችን ውጭ የሆኑ ሐሳቦችን ነፍሳችን እያመጣች ይሄ የለህም፣ ይሄ ጎለዋል፣ ይሄ ብዙ ነገር ትለናለች። ስለዚህ ጠዋት በማለዳ ተነስቶ የጥሞና ጊዜ ማድረግ አንደኛ ነፍሳችሁን ቀድማችሁ እንድሷ ሳትሰብካት እናንተ ነፍሳችሁ እንድትሰብኩ እድልን እንደሚሰጥ በዚህ የሰባት ቀን ልምምድ ተረድቻለሁ። የሚገርማችሁ ነገር በጣም በብዙ በረከት ውስጥ እንዳለው በብዙ በረከት ውስጥ እንደተከበብኩ አይነት ነው የተሰማኝ። ምክንያቱም ቆም ብዬ መለስ ብዬ ከራሴ ጋርና ከአምላኬ ጋር የማሳልፍበት ጣፋጭ ወቅት ስለሆነልኝ ነገር የማመሰግንበት ስለሚሆንልኝ ነገር የማመሰግንበት ኢቭን ስለቀረው ነገር ምክንያቱም ስለማይጠቅመኝ ወይ ጊዜው አሁን ስላልሆነ ነው የቀረው ብዬ ነው የማስበው። እና እንደዛ አይነት መረዳት ውስጥ ትገባላችሁ ማለት ነው። እና ስጦታችሁን እንድትቆጥሩ እድል ይከፍትላችኋል። ብዙ ጊዜ ዜር ኢዝ ኖ ዜር የሚሉት ነገር አለ። ኢፍ ዩ ጌት ዜር ዜር ኢዝ ኖ ዜር ምን ማለት ነው? አንተ አሁን የምትፈልገው ቦታ ብትደርስ እንኳን ሌላ የምትደርስበት ነገር አለ እንጂ ኦልሬዲ ይሄ የደረስከው ነገር እንደደረስከው አታስብም። እና የመጀመሪያው ይሄ ነው። ሁለተኛው ከዚህ ልምምድ የተረዳሁት ነገር ማለዳችን ወይም ጠዋታችን ሙሉ ቀናችንን ይወስናል።
ምን ማለት ነው? ማለዳ ላይ የምታደርጉት ነገር ማለዳ ላይ ወደ አእምሯችን ወደ ህይወታችን እንዲገባ የፈቀድንለት ነገር ቀናችንን ሙሉ ይዞን የማቆየት ኃይል አለ። እንግዲህ ማለዳችን ወይም ጠዋታችን የተሻለና ደማቅ ከሆነ ቀናችንም እንደዛው ይሆናል። ሶስተኛው እንግዲህ ጠዋታችሁ እንደ መልህቅ ነው ይይዛችኋል። እንግዲህ መጀመሪያ ካልኩት ሐሳብ ጋር ይገናኛል። ጠዋታችሁን በፖዚቲቭ ኢነርጂ በጥሞና ጊዜ ስታሳልፉ ይይዛችኋል፣ አይለቃችሁም ማለት ነው። ዳግ ሂዋርድ ሚልስ የመንፈሳዊ መጽሐፍት ደራሲ ነው። ቢሆንም ግን ይህንን መጽሐፍ እኔ ስለጠቀመኝ አይ ቲንክ ለእናንተም እንደሚጠቅም ተስፋ በማድረግ ነው ያቀረብኩላት። ዳግ ሂዋርድ ሚልስ የጥሞና ጊዜ በሚለው መጽሐፍ ዙሪያ የነበረን እንዲሁም በይህን መጽሐፍ አስታኮ የነበረኝን የኔንም ልምምድ በዚህ መልክ አካፍያችኋለሁ። ስለዚህ እናንተም በየማለዳው የጥሞና ጊዜ በማድረግ በህይወታችሁ ላይ የሚፈጠረውን አስደናቂ ለውጥ ማየት ትችላላችሁ። በዚህ መጽሐፍ ዙሪያ ያላችሁን ኮመንት እንዲሁም ሪቪው እንድሰራላችሁ የምትፈልጉትን አሊያም ልታነቡት ፈልጋችሁ ጊዜ ያጣችሁለትን መጽሐፍ ኮመንት ላይ ጻፉልኝ። ለሁላችንም በሚጠቅም መልኩ አቀርበዋለሁ ማለት ነው። የዛሬውን መጽሐፍ ለማግኘትና ለማንበብ የምትፈልጉ ሙሉ መጽሐፉን የምታገኙበትን የቴሌግራም ሊንክ አድራሻ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ይህ ቪዲዮ ከተመቻችሁ ላይክ፣ እንዲያለ አዲስን ነገር መስማትና መናገር የምትፈልጉ ደግሞ ሰብስክራይብ ማድረግ ትችላላችሁ። ሁሌ እንደምለው አዲስን ነገር መስማትና መናገር